ልጅ ፈጽሞ ማንንም እንዳታምኝ። ዛሬ ብዙም እንደማትይኝ ተስፋ አድርጋለሁ። ሱስ ልክ ነህ እንዴ? ላይ ተዋወቅ ታስጠኝሽ ነው። ታስጠናት ነው? መኝታ ቤት ታስጠናት። አንተ እንደኛ ነው ኢትዮጵያዊ። ዳንኤል ለሚስራ ሚስት አንተ መምህሯና መምህሯ ብቻ ነው። እሺ እስከ መቼ ነው? አንተ ልጅ ማን እንዴ? አራንተ ሰው የነገሩን ቀለል አድርጎ ምንድነው እንደዚህ የምታካብድ? እሱ አይመለከትም። ትናንት የሰጠኝን የቤት ስራ ጨርሷል። ቆይ ግን እናቷ እንዴት አድርጋ ብታሳድጋት ነው እንደዚህ ነፈዝ የሆነ? እንዴት አንተ የቀይ ሰይጣን አንድም እግርህን ደረቅ አድርገው አንተ ጠዋጣቱ ላይ ክካረል እንደ የምትበላው ምስር ምናምን አጨጓራ በጣም በዚህ ባመጣ ፊትህንም ይህ መንግስት ማጥራል። በባዶ አልጋ ላይ ልተኛል እና እችዬ ምን ነው አቤት ያለኔ እኮ ባዶ ነው። ዛሬ አዲስ ሰው የሆንሽብኝ። ሜሮ አረ ቀስ በልና ቆይ አንተ ክፉ ሰው። የኔ ማረፊያ ልጅን ጠብቅልኝ። ቾም ቢሄ ነገር ከፖለቲካ ጋር ከተያዘ በሽብርተኝነት ተፈርጀን ስቅላት እንዳይፈረድብ። እንግዲህ ምን ታደርገዋለህ? ጊዜው የኛ ነው። እኔም ቢሆን ምንም ቢፈጠር ምንም አይመስለኝ። አንቺ ሲናገሩብኝ ክፍት ይለኛል። ምንድን ነው የምታወራው? ጤናም የለህ እንዴ? ተዋን ሰውዬ፣ ሌላ ነገር ውስጥ አትክተተኝ። አንተ ለገንዘብ ይሄን ያህል ምን ያስገበግበሃል? ከበቂ በላይ ገንዘብ አለህ። ለካ የሴራው ጠንሳሽ አንተ ሆነህ ነው። በቃ ነገሩን ተደራድረን በድርድር መጨረስ ነው የሚሻለው። እሱን ወይን ቤት ወርደህ ዘቅዝቀው ሲለጠልጡ እውነቱን ትናገራለህ። ማን አባቱን የሚገርፍ? እናንተ እንዲህ እርቅ ልትፈጥሩ አንድ ልጅ ይነጥቃችሁኝ አይደል? የገዛ ጓደኛን ቤት ልትነጥቅ መስሎኝ። ወይኔ ጉዴ! ተፍረድ አንተ አንተ ፍረድ ጌታ። አሁንም ታክሲ ላይ ነው አምሰረው። ቢያንስ ረዳት አድርገኝ። በስርቆት ብዙ ጊዜ ታስሮ ተፈቷል። ባይሆን እኮ እዛው በስብሽ ይቀር ነበር። ታዲያ ወደ ነበረበት መመለስ ለምን ከበደው? አንተ ትነሽም ላይ ትርቢት አረፈረ። ስላወኩሽ ግን የመረደስ ነው። አትስረቅ አትጣላ ባልኩት እኔን ጠላት ነው ያደረገኝ። የምታየውን የምትሰማውን መጠራጠራል። አይወጥ ዛሬማ እህቴን አስደስታታለሁ። ቆይ ግን አንተ ያማል እንዴ? ንገረኝ እስኪ፣ አትወደኝም ማለት ነው? በቃ ለመርሽ ስራ ሌብነት ሁሉ ጀምሯል። ጀግና ሁኑ እንጂ ምንድነው እንደዚህ የሚያደርግ? ማድረግ ያለብኝን ነገር ሁሉ አድርጌያለሁ። የጠፋውንም ነገር እኔ ሰርቼ መልሰዋል። የቅርብ የምትለው ጓደኛ በጣም ከምትወዳት ፍቅረኛ ጋር አውጣ ውጣ ከዚህ በቃቀኛ ስራውን ወስኛለሁ። ልንገርብኝ እኮ ወቶልኝ ነው 20 ሺህ ብር ያለ እኔ እርዳታ የሰራሽ ፓስታ ማታ ምን እንደሚመስል ለነገሻ። አረ ምንም አልሰማም። በቃ አንተ ብሬን ስጠኝ። ቢያደፍረው እንዴት በዚህ ልክ ተንኮለኛ ሊሆን? ይሄ የሰይጣን ሀሳብ ነው። ሁሉም ነገር ተበላሸ። ጣሪ የሰው ልጆችን ሲፈጥር
ኢትዮጵያ ሀገራችን የማንንም ሀገር ግፍ የማንንም ሀገር የበላይነት የምትቀበለው አይደለችም። ስኮር ወዳ አራይ በአድዋ ጦርነት ጊዜ ብዙ የካረቢያን ሰዎች እንደነበሩም ሰምቻለሁ። ከዚህ በፊት አውቃለሁ። ለዚህም ነው በክብር ማናገር። See, we don't have nothing. Why they rest? For you and you and yours. በዓለም ዙሪያ ያሉ የተጨቆኑና የተወረሩ ሀገሮችን ነጻ ወጥተው ማየት ልማችን ነው።